ከጠላ ካልወደደ መኖር የስሜት ዳነው ከበቃው እንደ ውሎ ማደር የእድሜ ጨዋታ ነው ምንም ቢነጣጠፍ መደብ ከመከዳ አይሞቅም ያለ ፍቅር ጓዳ ሲከፋኝ ርድብን ብዬ ቢበቃኝ መኖር ተቃጥዬ ሰነፍኩኜ ሁሉን ነገር ጥዬ ልገስገሴ ልደው እንግዲህ ልነሳ ሊያዘው መንጎዴን ልጓዘው ሳላስማ እግሬን ሲከፋኝ ርድብን ብዬ ቢበቃኝ መኖር ተቃጥዬ ሰነፍኩኜ ሁሉን ነገር ጥዬ ለገስገሴ ልደው እንግዲህ ልነሳል ያዘው መንገዴን ልጓዞ ሳላስማ እግዴ አንድ ያዝኖ ለጠላው ዋ ብሎ ወጦት መሃላው ሰው መቼም እርሙና አይበላው አንድ ያዝኖ ለጠላው ዋ ብሎ ወጦት መሃላው ሰው መቼ እርሙን አይበላው ከዘራው ገለባ ካቀፈ አላባውን አጥቶ ካልበጀው ሰው ቢሄድ ምን አለ የጠላው ጠልቶ ለመጓዝ አስር በቅሎ ቢጫን አንድ ነው መሸሻው ቢሄዱስ እግር መቻነት ደግሞ ለመሸሻው አንደኛው ፍቅር አምሮለት ሲደሰት ሁሉ ሰምሮለት ሌላውን ፈቅዶት ያመነው በእጁ ሲያን ያክል ባይዘለው ጠላ ካልወደደ መኖር የስሜት ዳነው ከበቃው መክረም መሰንበቱ የእድሜ ጨዋታ ነው ምንም ቢነጣጠፍ መደብ ከመከዳ አይሞቅም ያለ ፍቅር ጓዳ ዝምድናኔ ካላተረፈልኝ መከታ ካልሆነኝ መውደዴ ከጠላቴ ጨክንልኝ ሆድ ለከዳቴ ስጠቅመው ለጎዳ ለገባህ እስኪያትን ሰብሰበው አታስቤ ውሎ አድሮ ለሚያልፈው አዲስ ቀን ሲመጣ የኖረው ባለም ሲወጣ የቻለ ዋጋ ማያጣ አዲስ ቀን ሲመጣ የኖረው ባለም ሲወጣ የቻለ ዋጋ ማያጣ አንዳንዴ ፍርድን ቢያጠፋው ሐሰት ሚዛን ደፍቶን አይቀርም የእውነት ቀን ይመጣል ከርሞና ሰንብቶ እስከዚያው ባመኑት ጎዳና ይዞ መንገዱን የቻለው ይሁን አምን ይላል ሲቀበል ፍርድን ሰው ማመን መስሎት ሞኝነት አይነጋም እያልን እውነት ለመጣው ለየዘመነው ለቀን ማደሩን ባናምነው ምነው
ፍቅራችን ነሃል ጥያቄ ወስቶብን ውሸቴን ነው አልወዳትም ያለው ጥያቄው ቢያስጨንቀ ስለ ፍቅርሽ ትዝታ አልወዳትም አልኳች እንዲያገኙ ትዝኝ የነገሮች ለታ ያንቺን በመውደዴ ጠያቂው ቢያስጨንቀ እንዲተውኝ ለማስ አልወዳትም ስሎሽ አንቺ ዳትቀ የሚ በልቤ መጨነ ደስታዬ ሲከፈ አጥለቅልቆኝ ገባ ከፈለ ጨነቀኝ ጠበበኝ በድንገት ተሳስቼ አልወዳትም አልኩኝ እኔ ውሸቴን ነው ይቅርታ አድርጊ ታስሬን ባንቺ ፍቅር ሰንሰለት እንደምን ስልራመድ አልቻልኩኝም ለመምታት አይምሮዬ ዙሮ ማሰብ አልወዳትም አልኩኝ
ሻንቺ እንዳትቀ የሚኝ እኔ ውሸቴነ እጅግ በጣም እናመሰግናለን ፋና ላምሮት። የድምጻዊ ውድድር በቀጥታ ስርጭት በያላችሁበት እየደረሰ ነው የሚገኘው። ለሰጣችሁን ጊዜ ደግሞ እጅግ በጣም እናመሰግናለን። ቀዳሚ ከሰዓታችሁ ከምዕራፍ 18 አዳዲስ ባለተሰጥኦ ተወዳዳሪዎቻችን ጋር ድንቅ ጊዜ እንዲሆንላችሁ እንመኛለን። ተወዳዳሪዎቻችን እንግዲህ የመጀመሪያ ዙር ስራዎቻቸውን እያቀረቡ ነው የሚገኙት። ቀደም ሲል ስራዎቻቸውን ያቀረቡት አንተ ሆነኝ ጌታነህ በኤሌም 5 ተወክሎ የጋሽ መሐሙድ አህመድን ከጠላ ከወደደ የተሰኘውን ስራ አቅርቦልናል። እሱን ተከትሎ ደግሞ በአምላክ ይታገሱ በኤሌም 6 ተወክሎ የጋሽ ሚልክ ወስናቸውን በፍቅራችን መሃል የተሰኘውን ስራ ነው ያቀረበው። ብዙዎቻችን እኔ ውሸቴን ነው በሚለው ርዕስ ነው የምናውቀው። ትክክለኛው ርዕሱ ግን በፍቅራችን መሃል ነው። ያው ጋሽ ሚልክ ወስናቸውን ስናነሳ የኢንተርናሽናል የቮካል ኢንቶኔሽን ካላቸው ድምፃውያን መካከል የመጀመሪያው እንደሆኑ ይነገራቸዋል። በተለይ በሀገራችን ማለት ነው። ምናልባት ካልተሳሳትኩኝ ኮስሞፖሊታን ይባላል በሙዚቃው። እነ ብሩኬ ልታግዙኝ ትችላላችሁ። ቋንቋውን ባንችለውም እንኳን የትኛውም ሀገር ሙዚቃ ይሁን እንድናዳምጠው እንድንሰማው አብረነው እኩል እንድንል የሚያደርጉ ሙዚቃዎች ናቸው እነኚህ ሙዚቃዎች ይባላል። ኮስሞፖሊታን ማለት አይደለ ካልተሳሳትኩኝ። እና ከነኚህ ሙዚቃዎች መካከል አንደኛው የጋሽ ሚልክ ወስናቸው እንደሆነ ይነገራል። ግን በፍቅራችን መሃል ሙዚቃውን ካነሳን ደግሞ በኢትዮጵያ ብሔራዊ ቲያትር የቤዝ ጊታር ተጫዋቹ የካሳ ወልዴ የሰጠው ስራ እንደሆነ እንደዚሁ በአንድ ኢንተርቪው ላይ ጋሽ ሚልክ ወስናቸው ሲያወሩ ሰምቻለሁ። እና ለማንኛውም መልካም እድል እንዲሆንላቸው እንመኛለን። ወደ ዳኞቻችን ነጥብና አስተያየት እንለፍ። 82:2 ላይ ግን ለተወዳ ተወዳዳሪዎቻችን እናንተ ተመልካቾቻችን ድምጻችሁን መስጠት ትችላላችሁ። እሺ፣ እንዴት ናችሁ? ከአንተ ሁነኝ ልጀምርና የመረጥከው ዘፈን በራሱ ዘፈኑ በጣም ጥሩ ዘፈን ነው፣ የጋሽ መሐሙድ ዘፈንን። ነገር ግን ለውድድር የሚመረጥ አይደለም፣ ምክንያቱም ያንተን አቅም የሚያሳይ የሚፈትን ዘፈን አይደለም። ሌላው ፒች የሚባል መሰረታዊ ችግር ነበር። ፒች ማለት ቅኝቱ ውስጥ አልነበርክም እና እነዚህ አይነት ችግሮቹ። ዘፈኑ ከባድ አይደለም፣ ግን እዛ ጋ ያየሁት ነገር ስትዘፍን አትጠነቀቅም ነበረ እና በቃ ነገሮችን ከተፋ እንደምንለው አይነት ነገር እና እንደ ውድድር ነገር አላመጣሁም ነበር እና ብዙ ደስተኛ አልነበርኩኝም። 9550 ሰጥቻለሁ ማለት ነው። በአምላክ የሚኒልክ ወሰናቸው ውሸቴን ነው በፍቅራችን መሃል በጣም ዘናይ ዘፈን ነው። ብዙ ጊዜ ለውድድር የሚመረጥ ነው። ምርጫ ጥሩ ነው፣ ግን የሚወርደው አካባቢ ለእኔ ሙሉ በሙሉ አልተሰማኝም። በጣም እንደ ትልቅ ስህተት ነው። ፊልሙን ተመልከተው ማታ። እንደገና ደግሞ እሱ ላይ ቫይብሬቶ የምንለው ይሄ ቫይብሬሽን ነገር በጣም ነበረበት። ይሄ ማለት አንድ ድምፃዊ ሊሳሳት የማይችለው ነገር ነው። እዚህ ላይ ምንድነው ሜጀሩን ግማሽ ቢያወጣው ብዬ አሰብኩኝ። ሁለተኛ የሚወጣብ ቦታ ላይ ሊቃጠል ነው ማለት ነው። ስለዚህ አንድ ድምፃዊ ሁለቱንም አካባቢ ዘፈኑ ያው በድርሰት ተደርሷል። በጣም ጎበዝ ደራሲ ነው የደረሰው። ብዙ ሰዎች ሲወዳደሩበት አይተናል። ዘፈኑ አቅም ያለው ዘፈን ነው። ስለዚህ ሁለት እታችሁንም ካልዘፈንከው እላዩም ከጮኸ ትርጉም የለውም። ድምፅ እንዳለ በጣም ያስታውቃል። ድምጽ ምንም ጥያቄ የለው፣ የተፈጥሮ ድምጽ አለ። ሪትም ላይ የነበሩ መሰረታዊ ችግሮች ነበሩ፣ ቅኝትም በተወሰነ መልኩ ነበረ። ስለዚህ እኔ የተፈጥሮ ድምጽ እንዳለ በጣም እተማመናለሁኝ። ድምጽ በጣም አሪፍ ነው፣ ግን ማኔጅ መደረግ አለበት። ሁለቱ ናቻችን ለውበት መጮ ብቻ ትርጉም የለው። በጣም ያናደደኝ እኔ አንዳንድ ልክ በቃ ይሄ እንደ ብለ እንደ ቦክሰኛ እንደ ቦክስ አይደለም ዘፈን ከባድ አይደለ። ቦክስም እኮ መጠነ ነው የምትሰነዘረው። በጣም ከሰነዘርም እኮ ወይ እጅ ይሰበራል ወይ አንድ ነገር ትሆናለ። ስለዚህ በጩኸት የሚያምን ዘፋኝ አልወድም። እሱ ጋር በቃ ካራቴ በቃ እኔ እዚህ ጋር ነኝ በቃ ምናምን የሚል አይደለም። ውበት ነው፣ ቃና፣ ለዛ ሰውን ማሳመን መግዛት ነው። ኢንተርቴን የሚያደርግ አይደለ እንዴ? ሰውን ይዞ የሚሄድ ሀሳብ ነው። ስለዚህ እዚች ጋር ነው የምናወራው። ለምን ጊዜ አለን ወደፊት። ስለዚህ እነዚህ ብዙዎቹም እየተስተካከሉ ነው የሚመጡት፣ ብዙ ፕሮግራም ተከታትላል። ስለዚህ ይህን ድምጽህን ማኔጅ አድርገው። 9750 ሰጥቻለሁ።
እሺ አንተ ሆነን ጌታ ነህና በአምላክ ይታገሱ ይዛችሁ የቀረባችሁትን ሙዚቃዎች በደንብ አጣጥመናቸዋል። ካንተ ሆነን ጌታ ነህ ልጀምርና የጋሽ መሐሙድን ከጠላ ካልወደደ የሚለውን ዘፈን በአብዛኛው ይሄ ዘፈን መድረክ ላይ ተደጋግሞ የሰማነው አይነት ዘፈን አይደለም። ያን በማምጣት ጥሩ ነገር ነው። ለአድማጭ ጆሮ እንዲቀርቡ እንደዚህ ብዙ ያልተደመጡ ዘፈኖችን ማምጣት አንዱ ጥሩ ነገር ቢሆንም እንዴት ተጫወትከው የሚለው ነገር ላይ ብንነጋገር ይሻላል። እንግዲህ ይሄ ዘፈን ጋሽ መሐሙድ ላይ እንዴት በአቅም ባለውና በጉልበት እንደሚዘፍነው ታውቃለህ። ጋሽ መሐሙድ ትልቅ ጉልበት ካላቸው ድምጻቸው ትልቅ ከሆኑ ሰዎች ድምጻዊዎቻችን መካከል ነው እና በተለይ ወደ ላይ ስትወጣ አንተ ይሄን ዘፈን ከቅኝት ትወጣ ነበረ። ለምን ድምጽን ለማጮህ ስትል ቅኝቱን እየጠበቀ አይደለም እየዘፈንከው የነበረው? በደንብ ቅኝቱ ይታይ ነበረ። ከቅኝት መውጣት የታች ድምጽ በደንብ በጉልበት ደግሞ አይሰማም። የታች ላይ ችግር አለ፣ ላይ ስትወጣ ደግሞ ከቅኝት ትወጣለ። ስለዚህ ይሄ ዘፈን ምናልባት ላንተ የተሰጠ አይደለም ማለት ነው። ላንተ ጉሮሮ የሚመች አልነበረም ማለት ነው። ምርጫ ላይ ነው ጥያቄ የሚያመጣው። ለምን የላውም በደንብ ካልተዘፈነ ታችኛውም ላይ በደንብ እየተሰማ ካልነበረ ሌላ ዘፈን ብትመርጥ ጥሩ ነበረ ማለት ነው። ግማሽ ቢወርድል ብዬ ሁሉ አሰብኩኝ፣ ግን የላይኛውን ወደ ላይ ስትወጣ ከቅኝት እያስወጣ ስለነበረ ጥሩ አልነበረም በዚህ አኳያ ማለት ነው። ጥሩ ከለር ያለው ድምጽ አለ። ይህን ድምጽ ግን በደንብ ቅኝቶች ላይ ወደ ላይ ወደ ታች እየወጣ እያንዳንዱን ቅኝት በደንብ መለማመድ አለብ። ስለ ፍሬዚንጎች መጨነቅ አለብ። ትንፋሽ በደንብ መያዝ አለብ። እንደ ማይክ አጠቃቀምን፣ ሪትምን፣ የዜማውን አረዳድ ሁሉም ነገር ለምትዘፍነው ዘፈን ግብአት ስለሆኑ እያንዳንዷን ሀሳብና ቅንጣቶች ወደ ሙዚቃው ማምጣት ስላለብ ቦታ ልሰጣቸው ይገባል። አጠቃላይ አስተያየት ይሄ ነው። 9550 ሰጥቻለሁ። በአምላክ ይታገሱ የጋሽ ሚኒሊክ ወሰናቸውን በጣም ቆንጆ ነው የተጫወትከው እንደኔ እና አማን ቅድም እንዳለው የታችኛው ድምጽ ወርዶብሃል እና ወፍራሙን ድምጽ በደንብ ልንሰማው ያልቻልንበት ምክንያት ወርዶብህ ነው የሚመስለኝ። የላይ ጋ በደንብ ሪላክስ አድርገህ እንደዘፈንከው በደንብ ድምጽህ ጎልቶ ይሰማ ነበረ እና ምናልባት ግማሽ ከፍ ቢደረግ ይህን ዘፈን በደንብ ትጫወታለህ ብዬ አስቤያለሁ። አንዳንድ ቦታ የኔ ኮሜንት ምንድን ነው የጋሽ ሚኒሊክን የሚመስል ቃና ነበረው እና ይህን ነገር ለእንግዲህ ቅድምም ለሌሎች እንዳልነው የመጀመሪያ ቀን ይህን አስተያየት ለመስጠት ባልቸኩልም ይሄን ነገር ማስወገድ አለብህ። መምሰል የለበትም። ራስህን በአምላክ ይታገሱን ነው መፍጠር ያለብህ። ትንሽ ደግሞ ለተመልካችም እንደዚህ ደስ የማይል ነገር ፊል ያረኩት የመንቀጥቀጥ ነገር አለና ሰውነትህ በፍጹም መንቀጥቀጥ የለበትም። ድምጽህ ሲወጣ ያንተ ፌሻል ኤክስፕሬሽን ውስጥ የመንቀጥቀጥ መልክ መታየት የለበትም። ይሄን እናስተካክል። እኔ በጣም ጥሩ እንደዘፈንከው ፊል አድርጌ ያለው ደስ ብሎኛል። ቆንጆ ድምጽ አለ። ወደፊት ራስህን ሆነ እንድትመጣ እመክርሃለሁ። 9850 ሰጥቻለሁ። እሺ አንተ ሁንና በአምላክ ብዙ ሀሳቦች ተነስተዋል። አንተ ሁን እኔ እርጋታ በጣም ወድጆ ነበረ። በቃ ስትገባ ከሙዚቃው መንፈስ ጋር በጣም ደስ የሚል እርጋታ ይዘህ ነበረ የገባኸውና የሆነ ነገር ኤክስፔክት አድርጌ ነበረ። በቃ በጣም የሚገርም ነገር ሰማለሁ ምናምን እያልኩኝ እና ድምጽህ በተፈጥሮ አለው። በደንብ ማዜም ትችላለህ፣ መሆን ትችላለህ፣ ምንም ጥያቄ የለውም። ግን ስራ ይፈልጋል ነው የአሁኑ አስተያየት ሲጠቃለል፣ ስራ ይጠበቅብሃል። አንደኛ አደማመጥ፣ ሁለተኛ ደግሞ ከቅኝት ጋር ያለህን ነገር በደንብ ማስተካከል። ጎሮሮን መግራት የሚባል ነገር አለ አይደለም? በድምጻዊነት ጎሮሮን መግራት አይነት ነገር ለምን ዜማው የሚፈልገውን አይነት አዝያዝያም እየሰጠሁ አልነበረ። ያውም በጣም አስቸጋሪ የሚባል ዜማ አይደለም፣ ብዙ ቅላጼዎች ያሉት አይደለም። ቀጥ ቀጥ ያለ የዜማ ስትራክቸር ነው ያለው። ሬንጁ በጣም ወደ ላይ በጣም ወደ ታች የሚወርድ አይደለም፣ ውስን ሬንጅ ውስጥ ነው ያለው።
ሶ ይሄንን ካንተ የሚጠበቀው በጣም አስውቦ ማዜም ነበር ማስዋብ ብቻ ነበር ካንተ የሚጠበቀው ሶ ያንን ለማድረግ ደግሞ ድምጽህ እንደፈለክል እንዲታዘዝልህ የድምጽ ኤክሰርሳይዞችን ማድረግ ይጠበቅብሃል ነው መስራት ለምሳሌ ከቅኝት ጋር በተያያዘ በደም የምትፈርስባቸው ቦታዎች ከቅኝት ሶጣ መናን በደም ቢሰማ ነበር አወጣጥህ ደግሞ በደም በሚረብሽ አይነት መንገድ ማለት ነው ትንፋሽ በደም ማያዝ ያስከውን ደግሞ በደም ማኔጅ ለማዜም እስከምትፈልገው ጥግ ድረስ እንዲያደርስህ ምናምን የማድረግ ነገር ማለት ነው ትንፋሽ በጣም ወሳኝ ነገር ነው በማዜም ሂደት ውስጥ ማለት ነው ስለዚህ ሎጋ ደግሞ ያስቸግረህ ነበር ለምሳሌ ሎጋ ከሎ የመጨረሻዎቹ ዝቅተኛ ድምጾች አይሰሙም ነበር ሚል ድምጽ ነው ትንፋሽ ነው ኦልሞስት ታውጣ አይነበረው ሶ ግማሽ ብትወጣ የታችኛውን ያከምልሃል በያስባለኝ ከላይ ደግሞ በጣም ወደ ላይ የሚወጣ የዜማ ክፍል ስለሌለው ጥሩ ነበር ብዬ ነው ማሰበው አይሮን ነው እንግዲህ ግማሽ ወጥተህ አሁን ከነበርክበት ሞክረስ አይስማማ ተመልሰህም ሊሆን ይችላል አላቅም ግን ጥሩ ነው ብዬ ማሰበው ምክንያቱም ከታች ያለው የዜማ ክፍል በጣም ተጎድቷል ደግሞ ብዙ የዜማው ክፍል ያለው ከታች ነው ከላይ ትንሽ ነው ያለው አይደል ከታችኛው አንጻር ስናየው ስለዚህ እንዲህ አይነት ነገሮችን አስበህ አዚማው ቢሆን ኖሮ የተሻለ ነበር የሚሆነው እንዲህ ጋር ያለህም ነጥብ 9550 ነው በአምላክ በጣም ቆንጆ ምርጫ ነው የመረጥከው እንደ ውድድር በደንብ የሚፈትን ብዙ ነገሮችን ማየት የሚያስችል የዚህ ዜማ ከዚህ ዜማ ፈተናዎች ውስጥ አንዱ ሬንጅ ነው ምን ያህል ወደታች እንደሚወርድ ምን ያህል ወደ ላይ እንደሚወጣ ከዛ ደግሞ ሁለቱን ማስታረቅ ደግሞ በራሱ ሌላ ፈተና ነው እና ከሬንጅ አንጻር ሎጋ በጣም የሚወርድበት ጋር ነው ማተሰማኝ ነበረው እንጂ ብዙን የታችኛውን የድምጽ ክፍሎች ተሰማ ነበር አይደል ግን በጣም ዝቅ ብሎ የመጨረሻዎቹ አካባቢ ሲሄድ ምንም አይሰማም ነው ምክንያቱም ለመሰለ የዜማው አሬንጅመንት ወይም የሙዚቃው ቅንብር ሂደት የታችኛው ድምጽ ጋርም ትልቅ ነው ሙዚቃው ማለት አጀባው ብዙ ነው አይደል ስለዚህ እሱን ትንሽ አሸንፈ እታችም እየዘፈንክ ያንን ደግሞ አሸንፈ አንተ ከፊት ለፊት መምጣት ይጠበቅባል እሱ ከባድ ፈተና ነው ሪኮርዲንግ ቢሆን ኖሮ በሆኑ መንገዶች ይስተካከላል አይደል ይሄ ላይቭ ፐርፎርማንስ ስለሆነ ያንተ ኃላፊነት ነው ሶ ይሄንን ሙዚቃ አዜማው አለው ብለህ ስትወስን ይሄን ኃላፊነት እወጣለሁ ብለህም አብረህ ማሰብ ይፈልጋል ማለት ነው እኔ ከታችኛው ጋር ያለኝ ትንሽ ቅሬታ ነው የተወሰኑት ቦታዎች ነው የማይሰሙት እንጂ ቆንጆ ነው በጣም ከዛው እጪ በጣም ደስ ያለኝ ነገር ኤክስፕረሽን ይሄ ወይ ማገላለጽ ወይ ኢሞሽን ወይ ስሜት ከምንለው ነገር ጋር የሞከርክ የነበረው ነገር በደንብ ጥሩ ነው በጣም ቆንጆ ነው የገቡ ነገሮች አሉ ሶ እነሱ አሁን በሂደት ውስጥ ከፍ እንደሚሉ በጣም እርግጠኛ ነኝ ሬንጅህም በጣም ግሩም ነው የዚህን ያህል ወደታች መውረድ የዛን ያህል ወደ ላይ መውጣት በጣም ሰፊ ሬንጅ ነው ያለ አሁን አንተ በጣም ትንሽ ቴክኒካል እገዛ ቴክኒካል ትሬኒንጎችን ወይ ልምምዶችን ብታረግ በጣም እየተስተካከለ ነው የሚሄደው እና በጣም ተስፋ ሰጪ ነገር ይታያል አንተ ጋር ስለዚህ በዛ መንገድ ማሰብ ይኖርብሃል ከቅኝት ጋር በተያያዘ በደንብ ስትፈርስ የሚሰሙ ቦታዎች አሉ ቅኝት ላይ በደንብ መስራት አደማመጥህን ማስተካከል ሪትም አንድ ቦታ ስትስት አውቀህ ነበር እሺ ስለዚህ እሱን አለማወቅ ጥፋት ነው ባይዘው ከመሳቱ የበለጠ መሳቱን አለማወቅ ጥፋት ነው ስለዚህ እንደዛ እንዳይሆን ማለት ፊልም ማድረግ ስላለብህ ማለት ነው እንደሱ አይነት ነገሮችን ቫይብራቶ ማኔጅ ማድረግ ቫይብራቶ ቴክኒክ ነው እንላለን በጣም ብዙ ጊዜ ተነሳ ሐሳብ ነው ስለዚህ የድምጽ መንቀጥቀጥ ስንፈልግ ብቻ سنጠቀመው ወይም አስፈልጊ ሲሆን ብቻ سنጠቀመው ነው ውበት የሚሆነው አለበለዚያ ብዙ ጥፋት ነው የሚሆነው እሱ ነገር አስተካክል ጥሩ ነው በተረፈ 9850